ሰላም ሰላም፣ እንደምን አላችሁ? በዛሬው አጭር ቪዲዮ ደግሞ አርክሲንን በመጠቀም እንዴት ስሪዲ ቪዥዋላይዜሽን እንደምናካሄድ የምንመለከት ይሆናል። ለዚህ የመጀመሪያው አርክ ጃይስ ላይ የተለያዩ ፊቸሮችን ዲጂታይዝ በማድረግ እዚሁም ደግሞ ዲም እና ኮንቱር ጀነሬት በማድረግ ወደ አርክ ሲን በመውሰድ እንዴት ቪዥዋላይዝ እንደምናደርግ የምንመለከት ይሆናል። ስለዚህ የመጀመሪያው እንትናችን የሚሆነው ፊቸሮችን ዲጂታይዝ ማድረግ ነው። እነዚህን ፊቸሮች ዲጂታይዝ ለማድረግ አንድ ኦርቶፎቶ እንጠቀምና እሱን ኦርቶፎቶ ወደዚህ ወደ አርክ ጃይሳችን አድ አድርገን ፎር ኤግዛምፕል እዚህ ጃይስ ዳታ ውስጥ ኤሪያል ፎቶግራፍ ለምሳሌ ይህን ኦርቶፎቶ አንድ ኦርቶፎቶ ነው አድ እናድርግ። ከዚህ ኦርቶፎቶ ላይ ለሳምፕል የሚሆኑ ሮድ ቢውልዲንግ እና ትሪዎችን ዲጂታይዝ እናደርጋለን። ለዚህ የመጀመሪያው ዲጂታይዝ ለማድረግ አርክ ካታሎግ ላይ ዳታቤዝ ዴቨሎፕመንት ማካሄድ ነው። ለዚህ አርክ ካታሎግ ላይ እንመጣለን። እዚሁ ጃይስ ዳታ ላይ ራይት ክሊክ ዘኒው ፋይል ጂኦ ዳታቤዝ እንላለን። ይሄን ፋይል ጂኦ ዳታቤዝ ሪኔም ማድረግ ከፈለግን እዚህ ላይ ክሊክ አድርገን ጀስት ዳታቤዝ መሆኑን ራሱን እንዳለ መጠቀም እንችላለን፣ ሪኔም ማድረግ እንችላለን። ለዚህ እሱኛዋን እና ጆ ዳታቤዝ የሚል ፈጠር ከዚህ ላይ ራይት ክሊክ ኒው ፊቸር ዳታ ሴት እንላለን። በዚህ ለምሳሌ ስሪዲ ከሆነ እየሰራን ያለ ነው ስሪዲ የሚል እንሰጠዋለን። ዘን ኔክስት ስፔሲፊክ ኮንቴንስ ኢንቫሊድ ካራክተር ነምበር አይቀበልም ማለት ነው። ስሪ ስሪዲ ብንለ ኔክስት ዘን አዲንዳን ሲስተማችን ዲፋይን እናደርጋለን። ኔክስት ኔክስት ፊኒሽ። ከዚህ በመቀጠል እዚህ ፊቸር ዳታ ሴት ላይ ፖይንት ላይ እና ፖሊገን ፊቸር እንፈጥራለን። ለዚህም ስሪዲ የሚለው ፊቸር ዳታ ሴት ላይ ራይት ክሊክ ዘድ ኒው ፊቸር ክላስ ፎር ኤግዛምፕል ቢልዲንግ የምሰራ ከሆነ ቢልዲንግ በፖሊጎን ፊቸር ነው። ኔክስት ኔክስት። አንደኛው ስሪዲ እንዲያሳየን የቢውልዲንግ አድ የምናደርገው አትሪቢዩት ምንድን ነው? ሀይት የሚባል እያንዳንዱን ቢውልዲንግ ሄድ ቫሊዩ አድ ለማድረግ ኤክስትሩድ ለማድረግ እሱ እንጠቀማለን። እዚህ በቴክስት ነው ፋይፍ ማድረግ እንችላለን ሌንግዙን። ሌላኛው ጀስት ጂ ፕላስ ዋን ነው። ጂ ፕላስ ቱ ነው የሚለውን መግለጽ ከፈለግን ቢልዲንግ ሌቨል ብለን ማስገባት እንችላለን። ለዚህ የዚህን ሄድ በተመሳሳይ ጀስት አጀስት ማድረግ እንችላለን። ጀስት ፊኒሽ ስ ቢልዲንግ ፈጠን። ሌላ ላይን ፊቸር ሮድ ማለት ነው ኒው ፊቸር ክላስ ስለዚህ ሮድ በላይን ፊቸር እናድርገው። ኔክስት ኔክስት። ሮድ ላይ የምንጽፋቸው ነገሮች አይኖርም። ስሪዲ ስ ፊኒሽ። አሁንም እዚህ ስሪዲ ላይ ራይት ክሊክ ኒው ፊቸር ክላስ ብለን ጀስት ለምሳሌ ፖይንት ፊቸር ስለሆነ ትሪ ለእነዚህ ፖይንት እናደርገዋለን። ኔክስት ኔክስት። ሌንግ ዞን ወይም ደግሞ ሀይቱን ትሪ ሀይት ካለን ሄት ብለን እናስገባለን። ቴክስት ሌንግ ዞን 3-5 አድርገን ፊኒሽ እንላለን ማለት ነው። እነዚህ ፊቸር ክላሶች ፈጠን። እነዚህን ከፈጠን በኋላ ኢንክሎዝ ኤዲተር ስታርት ኤዲቲንግ አድርገን ጀስት የተወሰኑ ፊቸሮችን ዲጂታይዝ እናደርጋለን ማለት ነው። ክሬት ፊቸር ዘን ቢልዲንግ ለምሳሌ የተወሰነ ቢልዲንጎችን ፊቸሩ ላይ በደንብ ታየን እዛም እዛም አልፎ አልፎ የሚቀመጡ አንድ ቢልዲንግ እንሰራለን። በተመሳሳይ ይችኛዋን ቢልዲንግ ዲጂታይዝ ማድረግ ቢልዲንግ ቱ አለፍ ልበልና እዚህ አካባቢ ጀስት ሌላ ቢልዲንግ በ2
بتمساساي جنوانم جست عندو so building option በዚህ መንገድ እያንዳንዳቸውን ብዙ ፊቸሮች ካሉ እነዛን ብዙ ፊቸሮች ዲጂታይዝ እናደርጋለን ለሳምፕል just እነዚህ ቢልዲንጎች በቁናል ባሆኑ ኔታ ይሰራል ለመሄድ ስለዚህ እነዚህን ኤዲተር ሴቭ ኤዲት አድርጋቸውና ቢልዲንግ ሄታቸው ሊስት so እዚህ ክሊክ አድርገን እያንዳንዱ ለመምረጥ እንዲመቸን እዚህ አትሪቢዩት እንላለን ወይም ደግሞ ያ የነሆነ እዚች ቢልዲንግ ሄይቱ ለምሳሌ 10 ሜትር ቢሆን ቢልዲንግ ሌቭል ጂ ፕላስ ጀስት 5 ሊሆን ይችላል እሱን እዛው ላይ ፊልድ ላይ ሄደን ዳታዎች በመሰብሰብ የምናገኛቸው እንትኖች ሆናሉ እነሱን ጀስት ኦኬ እንላለን የዚህኛውንም ቢልዲንግ በተመሳሳይ ክሊክ አድርገን ሄይት 15 ሜትር ሊሆን ይችላል ታይፕ ሌቭሉ ጂ ፕላስ 15 ሊሆን ይችላል ዘን በተመሳሳይ ይችኛውንም ሄይት ጀስት 6 ሜትር ቢልዲንግ ሌቭል ጂ ፕላስ 6 ማድረግ እንችላለን እነዚህን በተመሳሳይ ሄይት ጀስት 10 ሜትር ቢልዲንግ ሄይት ጂ ፕላስ 7 ማድረግ እንችላለን እዚህኛውን እንመጣና ሄይት ጀስት 8 ሜትር ቢልዲንግ ሌቭል ሌቭል ለማድረጋችን በኋላ እና ሲምፖላይዝ ለማድረግ እንዲሆን ነው ጀስት ጂ ፕላስ 7 ማድረግ ሶ ሌሎች ሁሉም እዚህ መስራታችንን ለማየት ራይት ክሊክ ኦፕን አትሪቢዩት ቴብል ብለን የሁሉንም አስገብተና ማለት ነው ሶ እዚህ ኤዲተር ሴቭ ኤዲት ኤዲተር ሴቭ ኤዲት ሶ ነዚህን ቢልዲንጎች በዚህ መንገድ ሴስ ካደረግን በኋላ አገን እዚህ ክሬት ፊቸር ብለን ሮድ አብሮዞ ከኮንቶርና ከንትን ጋር ሊታዩ የሚችሉ ሮዶችን በዚህ መንገድ ዲጂታይዝ እናደርጋለን በላይን ፊቸር ስላደረግን ማለት ነው ሮዶችን ኤዲተር ሴቭ ኤዲት እንላለን አገን ትሪ ብለን የተወሰኑ ጀስት እያንዳንዳቸው እንደዚህ እነዚህ ትሪዎች እናያቸው ትልቅ ዛፎች ናቸው ብለን ሰው እነዚህን ዲጂታይዝ እናደርጋለን ማለት ነው ሶዝ ኤዲተር ሴቭ ኤዲት ኤዲተር ሴቭ ኤዲት አድርገን የትሪዎችን የእያንዳንዳቸውን ሄይት ማስገባት ከፈለግን እዚህ እነዚህን ከፍ እናደርገው እናንተ ናቸውን ሬድ ብንወስደው በዚህ እነዚህን ደግሞ ክሊክ እያደረግን እያንዳንዳቸውን ሄይታቸው ምን ያክል ነው የሚለውን ለማስገባት እዛ አትሪቢዩት ሶ ሄይት ለምሳሌ 10 ሶሪ ሄይት 10 እዚህ ላይ ነው የምናስገባው እዚህኛውን 10 እዚህኛውን ጀስት 9 8 6 4 አምስት ሊሆን ይችላል ደስ ማለት እንግዲህ 10 ሶ 8 ማድርገው 3 ሶ ይሁሉን ማስቀበታችንን እዚህ ጋር ነው ቼክ ማድረግ እንችላለን ሁሉንም ሜታ አስቀብተናል
editor save edits editor stop editing እናደርጋለን ማለት ነው። ይሄን remove አሁን ከዚህ በኋላ ይሄን ያስፈልገንም remove እነዚህን ዲዛይን አድርገን ሶ እነዚህን ወደ አድራሻ ወስደን 3D የሆነ visualization እንዲኖር ለማድረግ ምን እናደርጋለን? የመጀመሪያው ዙ ሰርተን የምንሄደው ፖይንት ዳታዎች አሉ GPS ፖይንት ዳታዎች ከነዛ ፖይንት ዳታዎች ኮንቱር እና ዲም ጀነሬት እናደርጋለን ማለት ነው። ሶ እሱን ለማድረግ እነዚህን ዝባሉበት አንቼክ አድርገን ማቆየት እንችላለን ወይም ኦሬዲ ሴቭ ስላደረግናቸው ካታሎግ ላይ ሪሙቭ እናደርጋቸው ሪሙቭ። ሶ እዛውን እነዚህን ፖይንት ዳታዎች መተን እንፈልጋለን። ስለዚህ ሰርቬይ ዳታ የሚላለ እዚህ GCP SHP የሚላለ ቻሌ እንደ ኤክስፖርት ሆኖ ነው ስቴፕ ለማየት እዚ በኤክሴል ፋይል ፎርማት ያለው እዚ ባህር ዳር GCP የሚላለ ዘን እዚ ሽተዋል ላይ ነው ያለው። ይሄንን አድ እናደርጋለን። ሶ ፖይንቶቹ እንዲመጡ ሽተዋል ላይ ራይት ክሊክ ዲስፕሌይ ኤክሶይድ ዳታ እዚ ኤክስ ፊልድ ላይ ስቲንግ ዋይ ፊልድ ላይ ኖርዚንግ ዘድ ፊልድ ላይ ኤች ኮርኒስ ሲስተሙ አድ እንዳን ይሆናል ማለት ነው። ጀስት ኦኬ እናላለን ማለት ነው። ኤስ እነዚህ ፖይንት ዳታዎች መጡ። ሶ ይሄኛውን አሁን ሪሙቭ እናደርጋለን። ይሄን አመጣ ይሄን ደግሞ ወደ ሼፕ ፋይል ለመቀየር ራይት ክሊክ አድርገን ጀስት ዳታ ኤክስፖርት ዳታ እናደርጋለን። ሶ ሴቭ የምናደርግበትን ቦታ መጣና እንመርጣለን። ሶ ለዚህ ለምሳሌ እየሰራን ያለን እዚህ ጃይስ ዳታ 2016 ውስጥ ነው። ሶ ከዚህ ውስጥ አንድ ፎልደር እንፍጠር እንበለኛ ጀስት 3D ሚን ፎልደር እንፍጠርና እዚህ ፎልደር ውስጥ GCP ብለን እነዚህን ፖይንቶች ሴቭ እናደርጋቸዋለን ማለት ነው። ኦኬ ሰውን ይሄኛውን ሪሙቭ እናደርገዋለን። በሼፕ ፋይል ፎርማት እነዚህ የምትባሉ በስተት እዚህ ጋር እንዴት የገባች ፖይንት አለች እሷ እንደልፋት ስታርት ኤዲቲንግ እቺን ሰሌክት እናደርግና ለዋለን ራይት ክሊክ ዲሊት ዘን ኤዲተር ሴቭ ኤዲት ኤዲተር ስቶፕ ኤዲቲንግ ብለን አሁን ይሄን ዙም እናደርገው እነዚህ ፖይንቶች ተሰብስበዋል። ለዚህ ከነዚህ ፖይንቶች ኮንቱርና ዲም ጀነሬት ለማድረግ ኢንተርፖሊሽን መስራት ይጠበቅብናል። ለዚህን ኢንተርፖሊሽን ለመስራት ወደ አርክ ቱል ቦክስ እንገባለን። አርክ ቱል ቦክሳችንን እንከፍታለን ማለት ነው። ከዚህ በኋላ ኢንተርፖሊሽን ማለት ከነዚህ ናውን ፖይንቶች በመነሳት እያንዳንዱ ሴል ኮንሲደር በማድረግ ኢሊቬሽን ወይም ደግሞ ኮንቲኒዩስ የሆነ ኢሊቬሽን ዳታ ጀነሬት ለማድረግ ኢንተርፖሊሽን እንጠቀማለን። ሶ እነዚህ ፖይንቶች እያንዳንዳቸው ዜድ ቫልዩ ያላቸው በጂፒኤስ የተለቀሙ ፖይንቶች ናቸው ማለት ነው። ከነዚህ በመነሳት ኢንተርፖሊሽን እንሰራለን። ለዚህ ኢንተርፖሊሽን ለመስራት ስፔሻል አናሊስት ቱልስ ሲንጋባ ዘንዝ ኢንተርፖሌሽን የሚላለ ከነዚህ እንደ የዳታችን ታይፕ የተለያዩ ኢንተርፖሌሽን ቴክኒኮችን እንጠቀም እንችላለን። ሰው ለአሁን IDW እንጠቀም። ሰው IDW ሪቨርስ ዲስታንስ ዌይት ማለት ነው። ሰው ከዚህ ኢንተርፖሌሽን ኢንፑት ሲል ጀስት እነዚህን GCP የሚለውን እናስገባለን። GCPዎች ኮሌክት የተደረጉትን እንደ ኢንፑት ፖይንት ፊቸር እንጠቀማለን ለዚህ ለኢንተርፖሊሽን ማለት ነው። ዘን ዜድ ቫልዩ ላይ ደግሞ ምን እንጠቀማለን? ኤች ወይም ደግሞ ሄቱን እንጠቀማለን። ዘን ኦኬ እንለዋለን ወይም ደግሞ ሴቭ ማድረግ እንችላለን። ከመጣ በኋላ ኤክስፖርት እናደርጋለን። ኦኬ እንልና ጀስት ዚ በIDW ኢንተርፖሊሽን ሰርቶ ያመጣልና ማን ነው እዚህ ጋር ፕሮሰስ አድርጎ እስከሚጨርስ እንጠብቃለን። ሰው ጨርሷል። ሲጨርስ ራይት ብሎ እዚህ ጋር ይሄን ያመጣልናል። ከዚህ መቀጠል የምንፈልገው ቦታን ሴቭ ለማድረግ ባይ ዲፎልት ስለሆነው ሴቭ ይሆናል። ራይት ክሊክ ዳታ ኤክስፖርት ዳታ ዘን ሴቭ የምናደርግበት ቦታ ጀስት 3D የሚለው ውስጥ እንደሆነ ያሳየናል። ይሄኛውን ጀስት ዲም እንደሆነ ዲም ብለን ሴቭ እናደርጋለን ማለት ነው። ዘን ወደዚህ ይምጣ። ኤስ ሰው ከዚህ በኋላ ይሄኛውን ዲም ቼክ አንቼክ እናደርገው ጀስት
ሴቭ አድርጎልናል። ይሄንን ሪሙቭ እዚ በኋላ ኮንቱር ጀነሬት እናደርጋለን ማለት ነው። እዚ ኮንቱር ለመስራት እዚ ሰርፌስ ዘን ኮንቱር የሚለው ላይ እዚ ላይ እንገባለን። ኮንቱር እንደ ክሊክ ዘን ኢንፑት ፊቸር ሲል ይሄን ዲም እንሰጠዋለን። ዘን ኮንቱር ኢንተርቫል ይለናል። ጀስት እንደ የእንትናችን ስታንዳርዶችን አይተን ለምሳሌ ሁለት አምስተኛ ያለው ሰፋ ስለሚል ሁለት እንሰጣለን። ኮንቱር ኢንተርቫል ዘን ሴቭ የሚደረግበትን ቦታ እዛው ስሪዲ የሚለው ውስጥ እንዲያስቀምጥልን ይህ ላይ ጀስት ስሪዲ የሚል የፈጠር ነው ፎልደር አለ ጄስ ዳታ ውስጥ ስሪዲ ውስጥ ጀስት ኮንቱር የሚል ፈጠና ሶ ይሄ ሴቭ ኮንቱር ኢንተርቫል በተሰጠና ኦኬ እንላለን ማለት ነው። ሶ ኮንቱር እንደዚህ ጀነሬት አድርገው ያመጣልን ማለት ነው። ከዚህ በኋላ ጃይስ ስለሚሰሩ ስራዎችን ጨርሰናል። ወደ አርክ ሲን እንሄዳለን። ሶ ከዚህ ሪሙቭ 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 እናደርጋቸው እና እነዚህን ጀስት ፋይል ኒው ሙሉ ፋይሎቹ እንዲጠፉ ብለን ወደ አርክ ሲን እንሄዳለን። አርክ ሲን ለመክፈት እዚሁ ጃይስ ላይ እያለን ራይት ክሊክ አድርገን እዚህ ጋር ጀስት ስሪዲ ብለን ማምጣት እንችላለን። ወይም ደግሞ በዚህ ስታርት አርክ ጃይስ ዘን አርክ ሲን ብለን መክፈት እንችላለን። አንደኛው ኦፕሽን እዚህ ጋር ስሪዲ አናሊስት ከዚህ ከስሪዲ አናሊስቶች ውስጥ ይህንን አርክ ሲን የሚለውን መክፈት በዚህ ሁለተኛ ክሊክ አድርገን ጀስት አርክ ጃይስ ከሚለው ከኦል ፕሮግራም ከነዛ ፎልደሮች ውስጥ አርክ ሲን የሚለውን መርጠን እንከፍታለን ማለት ነው። እዚህ ጋር አሁን እዚህ አርክ ጃይስ የሚላለን ከነዚህ አርክ ጃይስ ይህን አርክ ሲን እንከፍታለን። እዚህ ጋር ዲስፕሌ ሆኖ ይመጣል እና ለዚህ የመጀመሪያው እንትናችን የሚሆነው ጀስት የሰራናቸውን ፋይሎችን ወደ ስሪዲ መቀየር ነው የፈለግነው። ለዚህ ከዲ ምን ጀምርና አድ እያደረግን እናያቸው። አድ ዳታ ወደኋላ እንመለስና ስሪዲ የሚለው ላይ ዲም የሚል ጀነሬት ያደረግነው አለ። ዲምን አድ እናደርጋለን። ዲም በዚህ መንገድ ይመጣል። ፉል ኤክስተንት እናደርገው ዲማችን ይመጣል። አሁን ግን እንደምታየው ጀስት ቱዲ ነው። ሶ ስሪዲ ሆኖ ከፍታ ከፍታ ያላቸው ቦታዎች እንዲታዩ ለማድረግ እዚህ ላይ ራይት ክሊክ ዘን ፕሮፐርቲስ ዲም ላይ ማለት ነው። ዘን እዚህ ከነዚህ ሄደን እዚህ ቤዝ ሄት የሚላለ ቤዝ ሄት ዘን ፍሎቲንግ ኦን ከስተም ሰርፌስ ዘን ይሄን ሄት ለሁሉም ተመሳሳይ የሆነ እንሰጥ። ፎር ኤግዛምፕል ጀስት አምስት እንስተው ዘን አፕ ላይ ኦኬ እንላለን። ዘን አሁን ፉል ኤክስተንት ብንለው መልሰን እዚህ ጋር እንደምታዩት ጀስት ቅድም ያልነበረው ስሪዲ ሆኖ ሄዱ እንደዚህ ያሳየናል ማለት ነው። ማንቀሳቀስ ፈልግ ይችን ጀስት ናቪጌት የምትባለካለን። ሶ እዚህ ጋር ተራራማ ቦታዎች አሉ፣ ከፍ ከፍ ያሉ ቦታዎች ናቸው። ከለሩን እዚህ ጋር አፕ መቀየር ብፈልግ እዚህ ክሊክ ጀስት የዚህን ከለር ለምሳሌ ኦር ወደዚህ ማየት እንዲሆን ከፈለግን እንደዚህ ብናደርጋቸው ከፍታና ዝቅታ ቦታዎችን ያሳያል ማለት ነው። አንደኛው ዲም ነው። ሁለተኛው ኮንቱር እዚሁን መጣና አዳርገን ኮንቱር ጀስት አድ ተመሳሳይ የሆነ እንትን መስጠን የተለያየ ቦታ እንዳያርፉ ኮንቱር ላይ ደብል ራይት ክሊክ ፕሮፐርቲስ ዘንድ እንደ ቀድሞ መጣና ቤዝ ሄት ፍሎቲንግ ኦን ከስተም ሰርፊስ በተመሳሳይ የዚህንም ፋይፍ እንሰጣለን ማለት ነው። ጀስት አፕ ላይ ኦኬ ስንል እዚሁ እሱ ላይ ይደረባል ማለት ነው። ከለራቸው ተመሳሳይ እንዲሆን የኮንቱርን ከለር ስለመጣና ከዛ የተለየ ከለር ለምሳሌ እንደዚህ ግሪን ብንሰጠው እዚህ ኮንቱር ላይኖችን ያሳየናል። ኔክስት ዲጂታይዝ ያደረግናቸውን ቢውልዲንግ ሎድ እና ትሪ አድ እናድርግ። አዳታ እነዚህ ጆ ዳታ ቤዝ የሚል ውስጥ ነው የፈጠነው ስሪዲ ብለን እነዚህን አድ እናደርጋቸዋለን። አሁን እንደምንመለከተው አይመጡም። ዲስፕሌይ እንዲሆኑ እዚህ ጋር ለምሳሌ ቢውልዲንግን ራይት ክሊክ አድርገን ፕሮፐርቲስ ዘን ቤዝ ሄት እንደዛኛው ፍሎቲንግ ኦን ከስተም ሰርፌስ ብለን ለዚህም በተመሳሳይ ጀስት ፋይፍ እንሰጠዋለን ማለት ነው። ጀስት አፕ ላይ ኦኬ እንላለን። አሁን እዛ አካባቢ ብንመጣ ቢውልዲንጎቹ ጀስት ይታያሉ እዚህ ጋር ስቲል ግን ስሪዲ ያልሆኑ ሚስ ሄታቸውን አፕ ላይ ማድረግ አለብን ማለት ነው። ሄቱን አፕ ላይ ለማድረግ ለሆነም ቢውልዲንግ ላይ ራይት ክሊክ ፕሮፐርቲስ ወይም ደግሞ ደብል ክሊክ
then እነዚህ አይነት ሲሆኑ ቬክተር ዳታዎች ሲሆኑ እዚህ ጋር ኤክስትሩዥን እንላለን። ኤክስትሩዥን ዘን ኤክስትሩድ ኢን ፊቸርስ ኢን ላየር የሚለውን ይህን ቼክ ዘን እዚች ካልኩሌተር ምልክቷ ላይ እንገባለን። ዘን በተመሳሳይ እዚህ ጋር የሚያሳዩን እንትኖች አሉ። ኦኬ ሶ እዚህ ጋር ስንገባ ቅድም የፈጠርነው ሄት የሚለው መምጣት አለበት። ነገር ግን ስንፈጥር ሄትን ቴክስት ስላደረግነው እዚህ ጋር ዲስፕላይ አያደርግልንም። ስለዚህ እንመለስና እዚህ ቢውልዲንግን ኦፕን አትሪቢዩት ቴብል ብለን ስቴን ሄት ዲሊት ፊልድ እዚህ ሌላ አዲስ ፊልድ አድ እናደርጋለን። እዚሁ እንትን ላይ ያለን ማለት ነው አርክሲ ላይ። ስለዚህን ሀይት ብለን ጀስት በሾርት ኢንቲጀር ይሁን እንላለን። ስለዚህ እዚህ ጋር ሄቶቹ እናስገባለን ነው። ስሪዲ ኤዲተርን ስታርት ኤዲቲንግ እናደርጋለን። ሶ ለቢውልዲንግ ኦኬ። ስለዚህ አሁን የዚህን ሄት ለምሳሌ 10 ሜትር 15 ሜትር ጀስት 10 ሜትር 7 ሜትር እና 2 ሜትር እናደርጋቸው። እነዚህን ኤዲተር መልሰን ሴቭ ኤዲት ኤዲተር ስቶፕ ኤዲቲንግ እንበልና አሁን ወደ ቢውልዲንግ እንመለሳለን። ፕሮፐርቲ ላይ እንገባና ኤክስትሩዥን ሶችን ቼክ እናደርጋለን። እንደቅድም ኤክስትሩድ ዘንዚ ፊልድ ካልኩሌተር ላይ ብንገባ አሁን ሄት የሚል ይመጣል ማለት ነው። ስለዚህ ስንፈጥር አትሪቢዩቶቹ ላይ ጀስት ሄት ኤክስት ሳይሆን በሾርት ኢንቲጀር ወይም ደግሞ ሎንግ ኢንቲጀር የሚለውን መጠቀም አለብን። እሱ ሄት እንለዋለን። እዚህ ጀስት ኦኬ አፕላይ ኦኬ ብንል አሁን እነዚህ ቢውልዲንጎቹ ይሄን ሄት ይዘው ይመጣሉ ማለት ነው። እንደዚህ አይነት ሄት ይኖራቸዋል። የእነዚህን ደግሞ በቢውልዲንግ ትናቸው ሲምቦላይዝ ማድረግ ቢውልዲንግ ላይ ደብል ክሊክ አድርገን ጀስት እዚህ ሲምቦሎጂ ዘን ካቴጎሪስ በምን ላድርጋቸው በቢውልዲንግ ሌብላቸው እዚህ ጂ ፕላስ ዋን ጂ ፕላስ ቱ እንዲሉ ማለት ነው። ለዚህ ይመጣሉ። ከለራቸውን እዚሁ ላይ ጀስት አጀስት ማድረግ እንችላለን። እያንዳንዳቸውን ጂ ፕላስ ፋይቭ ሲሆን ቢጫ ማድረግ የተለያየ ከለር እንዲኖራቸው ለዲኮሬሽን ጀስት ይሄኛውን ከለር ጂ ፕላስ ሰቨን ሬድ ሶ እነዚህን አፕ ላይ ኦኬ ስንል አሁን የተለያየ ከለር እንደዚህ አድርጎ ይሰጠናል ያሳየናል ማለት ነው። ስለዚህ ከዚህ በመቀጠል ደግሞ ጀስት ሮድን ሞር ዲስፕሌይ እንዲሆን እዚህ ክሊክ አድርገን እዚህ እንሰጠዋለን ሬድ። ስቲል ግን ዲስፕሌይ አይሆን። ስለዚህ ሮድ ላይ ፕሮፐርቲው ላይ እንገባና ቅድም ለዚህ ቤዝ ሄት ለሁሉም የሰጠነውን ፍሎቲንግ ኦን የከስተም ሰርፌስ ብለን በተመሳሳይ የዚህንም 5 አድርገን ስናስገባ ሮድም እዚህ ይመጣል ማለት ነው። የሰራናቸው ሮዶች እናሁንም ትሪን ደብል ክሊክ ቤዝ ሄት ብለን ፍሎቲንግ ኦን ኤክስተም ሰርቪስ ጀስት በተመሳሳይ ዘንም 5 ዘን አፕ ላይ ኦኬ ብንል እዚ ጋ ትሪዎቹ ገብቶ እናገኛቸዋለን ማለት ነው። ስሪዲ እንዲሆኑ ከፈለግን እዚ ላይ ገብተን ወይም ደግሞ ትሪ የራሱን ፊቸር እንትን እንዳይመጣ ወይም ባለ እንገባለን እዚች ዘን እዚ ጋ ትሪ ብለን እንጽፋለን። ዘን ኢንተርስኒን ሰርች አደርግና የተለያየ ታይፕ ኦፍ ትሪ ያመጣል። ስለዚህ ከእነዚህ ትሪዎች አንዱን እንመርጣለን። ከለራችንን እዚህ ሞር ግሪን ዘን ሄቱን አጀስት እናደርጋለን። ኦኬ ብንላቸውን እነዚህ ትሪዎች የትሪ አይነት ይዘው ይመጣሉ ማለት ነው። ሄት ካላቸው እነዚህን ደብል ክሊክ አድርገን ኤክስትሩዥን ዘን ኤክስትሩድ ሄትስ ብለን እዚህ ጋር ገብተን ጀስት ይህንንም በቴክስት ስለፈጠኑ ነው ቅድም። አሁን የዚህን ማስተካከል ከፈለግን ትሪ ላይ ራይት ክሊክ ኦፕን አትሪቢዩት ቴብል ዘኔን ሄት የሚለውን አገን እዚህ መጣና አድ ፊልድ ሀይት የትሪዎቹ ማለት ነው ሾርት ኢንቲጀር እንላለን። ዘን ኤዲተርን ስታርት ኤዲቲንግ እናደርጋለን። ትሪ ጀስት ኦኬ። ሶ ለምሳሌ 10 ቢሆን የዚህ 12 15 20 23 2 6 8 2 1 ቢሆን ሄታቸው ጀስት የነዚህ ሀይ ጠቀንን ነው 4 5 8 እነዚህ ሄቶች ቢኖሩ ኤዲተር
editor save edit editor stop editing بنلا then ወደ ትሎች እንመለስና እዚህ clip extrusion የሚለው ላይ እንመጣለን አሁን ስንገባ እቺ ሄት የምትለው እናገኛለን clip stop apply okay እንላለን እንደዚህ አይነት ሄት ሰጣቸዋል just ግን የትሪ ፊቸሮችን ስለማያስ ይዛቸው ምን እናረጋለን እዚሁ ባለበት የቀደሙን just ይህን ኤክስትሩዥን የሚለውን እናጥፈውና ቅድም በነበሩበት ትሪ በሚለው እናደርገዋለን ማለት ነው። ይህንን አፕ ላይ ኦኬን በልና እዚሁ ትሪ ጀስት ኦኬን አድርጋቸው እንመለስ እና እዚህ በፖይንት መጀመሪያ ማድረግ ከዛ ተመልሰን ወይም እዚሁ ሪሙቭ እናድርገውና ይህን አድ ኢንትሪን አድ እስከመጥ በኋላ ዘለይ ክሊክ አድርገን ጀስት ትሪ ሶርት ትሪዎችን ያሳየናል። ሶርት ከነዚህ ግሪን ሄቱን ጀስት 10 ማለት ወይም ሳይዙን ጀስት ኦኬ ብንል ዘንድ ዙ ክሊክ አድርገን ለቅድሙ ፕሮፐርቲስ ቤዝ ሄቱ የሁሉም ተመሳሳይ መሆን ስላለበት ቤዝ ሄት putting on a custom surface ብለን የአምስት ነው የሰጠናቸው just apply አፕሊ ስንል ትሪዎቹ እዚህ ጋር መጥተው ይገባሉ ማለት ነው። ሶ በዚህ መንገድ እንግዲህ 3D visualization የተለያዩ ፊቸሮች ቢኖሩ እዚህ ጋር ያመጣ እነሱን display ማድረግ እንችላለን ማለት ነው። ADM color more decor እንዲሆን የምንፈልግ ከሆነ እነዚህ እንደዚህ መጠቀም እንችላለን። ሶ ከለራቸውን adjust ማድረግ more suitable ይሆናል ግራፊክ ስታንዳርድ ያለው እንደዚህ መጠቀም እንችላለን ማለት ነው። ሶ በካርክጃይስ ለዲጂታይዝ ያደረግናቸውን ፊቸሮች ጀነሬት ያደረግናቸውን ዲም ኮንቱር መሰል ነገሮች ወደ 3D ቪዥዋላይዜሽን እንደዚህ አርክሲል ላይ በማምጣት መመልከት እንችላለን ማለት ነው። ሶ አሁን እነዚህን ከሳቀሳል እንደዚህ እናደርገው 3D ሲሆን just አኔ ባህር ዳር ድባንቂ መድኃኔዓለም አካባቢ የሚታየን ቶፕ ሆነ ያሳያችኋል። ይሄ ደግሞ አባይ ማዶ ተሻግረን ወደዚህ ተራራማ ቤዛዊትም ምናምን ጨምሮ ያሉ ቦታዎችን የሚያሳየን ነው ማለት ነው። ሶ እንደዚህ ካንቀሳቀስን በኋላ ኖርማል ወደ ነበረበት እንዲመለስ ስሩ ኖርዝን እንዲይዝ ፉል ኤክስተንድ ስንለው ወደ አለበት ይመለሳል ማለት ነው። ሶ እንደዚህ ያደረግን ቪዥዋላይዝ ማድረግ እንችላለን ማለት ነው። ሶ ፋይናሊ ስንጨርስ ይሄን ኤክስፖርት ለማድረግ ፋይል ኤክስፖርት ሲን ዘን በ2D ነው በ3D ነው። ሶ በ3D ኤክስፖርት ነው እናደርገው። ይሄን ኤክስፖርት ካደረግን በኋላ ሴቭ አድርገን የራሱን የቻለ ፕሌየር አለው። አሁን ይሄን ኤክስፖርት ብንል ሶ ይሄ VRML የሚል ፕሌየር ሶ ያም ፕሌየር ጀስት ኢንስቶል ማድረግ ይጠበቅብናል ማለት ነው። ይሄን ቪዲዮ ለማየት በሱ ኤክስፖርት ማድረግ እንችላለን። ይሄን እንዳለ ደግሞ በ2D ኤክስፖርት እናደርገው ካልን ኤክስፖርት ሲን 2D ብለን ጀስት እንደማንኛውም እንደምናዘጋጃቸው አይነት ማፖች ማለት ነው ኤክስፖርት አድርገን ዲስፕሌይ አድርገን መመልከት እንችላለን ማለት ነው። ለምሳሌ ሴቭ ብንለው ጀስት 2D ሆኖ ኤክስፖርት ይሆናል። ዘን ሴቭ ካደረግንበት ቦታ ላይ ሄደን እዚህ ጋር ጀስት ብንከፍተው ጀስት እንደማንኛውም ትክክለኛውን የሆነ ኤክስፖርት ታይፕ ይዞልን ላይመጣ ይችላል ጀስት 2D ሲሆን። ስለዚህ እነዚህን ነገሮች በ3D ቪዥዋላይዝ ለማድረግ ፋይል ኤክስፖርት ሲን በ3D ብለን የዚህን 3D ፕሌየር ጀስት ኢንስቶል አድርገን 3D ቪዥዋላይዝ ማድረግ እንችላለን።